ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይኸው ዛሬ ደግሞ በዚህ በተለየ መልኩ የጥቅል ጎመን ሰላጣን የምንሰራው እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ ላለው ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ሰዓት ለመቆጠብ ያህል ከታተፌ ሁሉ ነገር አዘጋጅቻለሁ። ሽንኩርት ይኸው እንደዚህ በዚህ መልኩ፣ ቲማቲምም እንደዚሁ፣ ቃሪያም እንደዚህ አዘጋጅቻለሁ እና ነጭ ሽንኩርት ይሄ በዚህ መልኩ ደግሞ ጥቅል ጎመኑ እንደዚህ ከትፌ አዘጋጅቻለሁ። ይሄው ካሮቱንም በመፈልገው መጠን እንደዚህ ፈቅፍቄ አዘጋጅቻለሁ። አሁን ወደ ማቀላቀሉ ወይም ወደ ሳህን ላይ የማድረግ እናዘጋጀዋለን። ይሄው ጥቅል ጎመን በመጀመሪያ እንደዚህ ሳህን ላይ አድርገዋለሁ። በዚህ መልኩ እንደዚህ ካደረኩኝ በኋላ የፈቀፈቁትን ካሮት ደግሞ እንደዚህ ጨምርበታለሁ። በጣም ቀላል ነው፣ እንደምትወዱት ተስፋ አድርጋለሁ። ይሄው እንደዚህ ከትፌ ያዘጋጀሁትንም ቲማቲም በዚህ መልኩ ጨምርበታለሁ። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ ላለው ስራዬን ከወደዳችሁት ሰብስክራይብ በማድረግ ቤተሰብ ሁኑኝ ይላለው። ከወደዳችሁት እንዲሁም ደግሞ ላይክ በማድረግ አበረታቱኝ ይላለው። ዘውትር የምታበረታቱኝ ዩቲዩበር ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ ይላለው። ይሄው ሽንኩርቱን ደግሞ እንደዚህ ጨምሬበታለሁ። ይሄው በዚህ መልኩ ከትፌ ደግሞ ያዘጋጀሁትን ቃሪያ ደግሞ እንደዚህ ጨምርበታለሁ። እናንተ ከፈለጋችሁ ፍሬውን ማውጣት ትችላላችሁ። እኔ ከነ ፍሬው ነው እንደዚህ ጨመርኩበት። ይሄው በዚህ መልኩ ሁሉንም ጨምሬያለሁ። ነጭ ሽንኩርት የተወሰነ ነበር፣ እሱንም ጨምሬበታለሁ። ብዙም ቪዲዮ ላይ አልገባልኝም። ይሄው እንደዚህ በሚያምር መልኩ አዘጋጅቻለሁ። አሁን የምጨምርባቸውን ግብአቶች እጨምራለሁ። ይሄው እንደዚህ ያዘጋጀሁት ላይ በመጀመሪያ እንደዚህ ዘይት ነው የጨመርኩበት። የተወሰነ ዘይት ነው፣ እናንተ በፈለጋችሁት መጠን መጨመር ትችላላችሁ። በመቀጠል እንደዚህ ሚጥሚጣ ነው እየጨመርኩበት ያለሁት። ትንሽ ቀጠል እንዲያደርገን የፈለኩትና በዛ ነው ያደረኩበት ይመስለኛል። እዚህ ጋር ጨው ጨምሬያለሁ። እንደዚህ ብዙም አልጨመርኩበትም እንዳይበዛብኝ ነው። ይሄው በዚህ መልኩ ጨምሬ በደንብ እንደዚህ አቀላቅለዋለሁ። ስራዬን ከወደዳችሁት ላይክ በማድረግ አበረታቱኝ ይላለው። ሌሎች ስራዎችን ደግሞ በመጎብኘት ሰብስክራይብ እንድታረጉኝ አዲስ የሆናችሁን ቤተሰቦቼ በትህትና ጠይቃለሁ። በዚህ ላይ ለጤና በጣም ጣፋጭና ተመራጭ ነው። በተለይ በዚህ በብርድ ሰዓት እንደዚህ አድርጋችሁ ብትበሉ ለጉንፋኑም ለመያዛት እንትናትሉም አትጋለጡም። ቀጠል ያሉ ነገሮችን እንደዚህ ብትበሉ ሚጥሚጣ እዚህ ጋር ቃሪያውና ሚጥሚጣው በጣም ትንሽ ቀጠል ያደርገዋል። እናንተ ከፈለጋችሁ አለመጨመር ትችላላችሁ። እኔ እንደዚህ ቀጠል እንዲያደርግልኝ ስለፈለኩ ነው እንደዚህ የጨመርኩበት። ያው በዚህ መልኩ ከጨመርኩኝ በኋላ ሎሚ ነው እዚህ ጋር ያዘጋጀሁት ሎሚ የሚጨምረው። እንደዚህ ሎሚ ጨምርበታለሁ። በዚህ መልኩ ሎሚን ከጨመርኩኝ በኋላ እንደዚህ አዋህደዋለሁ። ብዙም ከባድ ስራ የለውም። አንዳንዴ ለየት ያለ ነገር መብላት ስትፈልጉ
እንደዚህ አድርጋችሁ ከሌሎች ግብአቶች ጋር አቅርባችሁ መመገብ ትችላላችሁ። ለጤና ጣፋጭና ተመራጭ ነው ብዬ ተስፋ አድርጋለሁ። ይሄው በዚህ መልኩ ጨምሬያለሁ። እዚህ ጋር ቪዲዮ ላይ አልገባልኝ አቼቶ ጨምሬበታለሁ። እንደዚህ ለመብላት አዘጋጅተነዋል ማለት ነው። ስራዬን ከወደዳችሁት ላይክ በማድረግ እንድታበረታቱኝ በትህትና ጠይቃለሁ። አዲስ ለሆናችሁ ዩቲዩበር ቤተሰቦቼ ደግሞ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ ሰብስክራይብ በማድረግ አበረታቱኝ። እንዲሁም ስራዬን ከወደዳችሁት ደግሞ ላይክ፣ ኮሜንት፣ ሼር በማድረግ ደግሞ ለሌሎች አጋሩልኝ እላለሁ። ይሄው እንደዚህ አድርገን ጨርሰናል። ጣዕሙ እንዴት እንደሚጣፍጥ ልነግራችሁ አልችልም። እናንተ ከፈለጋችሁ ሌሎች ግብአቶችን ደግሞ ጨምራችሁ መስራት ትችላላችሁ። እንደዚህ ብትሰሩት ደግሞ በጣም ጣፋጭ ነው። ይሄው በጣም ነው የሚጣፍጠው። ስላያችሁኝ ስለተከታተላችሁኝ አመሰግናለሁ። ቻው ቻው።